شلون يسمون؟ ايش يعاون السيسما لهم؟ اهون ما يسمى؟ اهون ما يسمى؟ سليمان سلي هاي يسمى ما؟ اهون يسمى؟ ايش اهون يسمى؟ يسمى الفردوس يلم سيد يلم بلوين يلم سيد يلم اهلا وسهلا واذا هون يسمى؟ اهون يسمى مجرش؟ اسكي نقر يسمى بدم يسمى اسكي بدم بدم يسمى لي عندها شبت بوتا اوكي اشي ما قطر اشرا لا اوكي شارع درقوت اشي شارع درقوت اشي بارك الله فيكم اشي يسمى لليلوچم شارع درغوتسكي شارع درغوتسكي لليلوچم بارك الله فيكم اشي يسمى بلاچونيال اوكي يسمى سليمان عبد الله يولو مسلم اكتيفيستوچ بقدمي انكون دس يالاچو زاري እንኳን ደስ ያላችሁ በቅድሚያ ያው ለሁላችንም ነው ደስታው የወሎ ሙስሊም አክቲቪስቶች እንኳን ደስ ያላችሁ እስከዛሬ ድረስ በጣም ብዙ ታግላችኋል ይሄ ቀን እንዲመጣ ማለት ነው ለሁላችንም ደስ ብሎናል በተለይ ደግሞ ስፔሻሊ ደግሞ ወሎ አካባቢ ያላችሁ ሙስሊም አክቲቪስቶች እህቶች ወንድሞች አባቶች እናቶች እንኳን ደስ ያላችሁ ምክንያቱም እዛ አካባቢ ያለው ነገር በጣም ልብ የሚሰብር ነገር ነበር እስከ ዛሬ ድረስ ያለው ማለት ነው ስለዚህ ዛሬ የተሰማው ነገር በጣም ደስ የሚል ነገር ነው ስለዚህ እንኳን ደስ ያላችሁ ለማለት እንወዳለን እንኳን ደስ ያላችሁ አትነፍሰኝ ይቅበለኝና ይነገዋከበ ዛሬ እንዲቀና ይህን መንገድ ልከነበረ ماري ميسمى لكو اي سمى يسمى المكيا يسمى لي على شنو ماري مسلك شنو انت من يا هون لفنا ليروچنم طرواچو اسكي بارك الله فيكم ሌሎችንም ጥሯቸው ታግና ታርጋ ታጋርጓቸው ሌሎችንም ኢንሻአላህ እንጀምራለን ለይላ መሐመድ ይስማል እሺ ባረከላሁ ፊኩም በተለይ ዛሬ ለሁላችንም ደስታው ቢሆንም ቀደም ብዬ እንደተናገርኩት ለወሎ ሙስሊም አክቲቪስቶች ደግሞ የበለጠ ደስ የሚል ነገር ነው ዛሬ ስለዚህ በጣም ደስ ብሎናል ሐቂቃ ምክንያቱም እዛ አካባቢ ያለው ነገር በጣም የሚያሳዝን ነገር ነበር እስከዛሬ ድረስ ሲፈጸም የነበረው ነገር ወሎ የዑለሞች ሀገር ናት የዑለሞች መፍለቂያ ሀገር ናት ወሎ ስለዚህ ይሄንን የዑለሞች ቦታ የዑለሞች መፍለቂያ ቦታ ዑለሞች ሲያስተዳድሩት ዑለሞች ሲይዙት ማየት እጅግ በጣም ደስ ይላል ከዚህ በላይ ደስታ ሊኖር አይችልም ማለት ነው እና ዛሬ የሰማነው ነገር ደሴ ላይ 49 አካባቢ ወረዳዎች የተሳተፉበት ያኒ ዞን አካባቢዎች ማለት ነው በቃ
ምናልባት በደቡብ ወሎ ውስጥ 21 ወረዳዎች አካባቢ ያሉ ሰሜን ወሎም ሲጨመር በአጠቃላይ ወደ 49 የሚሆኑ ወረዳዎች የተሳተፉበት ነውና እስከዛሬም ድረስ እንታገል የነበረው سنጮህ የነበረው በጣም ብዙ መስዋዕትነት የተከፈለበት በተለይ ወሎን ገለኑ አላህ ይነሳ ብለው ጣላቶች ሲፎክሩበት የነበረበት ሁኔታ ነው የነበረው ዛሬ ደግሞ ወሊላሂ አልሐምድ ያ ሁሉ አልፎ ዑለሞች ቦታውን ተረክበውታል ማለት ነው ስለዚህ ዛሬ የብስራት ዜና ተሰምቷል ወሊላሂ አልሐምድ ለአላህ ሱብሃነሁ ወተዓላ ምስጋናችንን ልናቀርብ ይገባል ማለት ነው በጣም ደስ ብሎናል አላህ ሱብሃነሁ ወተዓላ የተመረጡትን ሰዎቻችንን ዑለሞቻችንን አላህ ያበርታቸው አላህ ከክፉ ይጠብቃቸው እንግዲያው ከተመረጡት ውስጥ በ የወሎ ዑለሞች ፕሬዝዳንት ሆነው የተመረጡት ሸንድሪስ አሊ ደጋን ናቸው ሸንድሪስ አሊ ደጋንም ሁላችሁም ታቋቸዋላችሁ ህወሓት መራሹ ቡድን ወያኔ ማለት ነው ወሎ አካባቢ ደጋን አካባቢ በተፈጠረው ነገር 10 አመት እንደገና ደግሞ አማን አሰፋ ጋር በነበረው መዝገብ ላይ ደግሞ 19 አመት በጥቅሉ 29 አመት ነበር የፈረደባቸው ማለት ነው ካንጋሮ ፍርድ ቤት ማለት ነው በዛ ምክንያት ለሐጅ በሄዱበት በሳውዲ አረቢያ እዛው ቢያንስ ተቅሪበን ለአምስት አመት አካባቢ እንደው ሳፊ አምስት አመት አካባቢ ሲንገላቱ ቆይተው ነው በቅርብ ወደ ሀገራቸው የገቡት ማለት ነው ሸንድሪስ አሊ ደጋን ማለት ነው ሸንድሪስ አሊ ደጋን በጣም ከሚታወቁባቸው ነገሮች አንዱ የሂብዝ ማዕከል ወሎ ቃሉ ደጋን ውስጥ የሂብዝ ማዕከል ከፍተው ያን ሂብዝ ማዕከል በእንትን በማለት በማንቀሳቀስ በጣም በርካታ ሁፋዝ ተማሪዎችን ያስመርቁ ነበር ማለት ነው እንዳሁኑ ሌሎች አካባቢዎች ላይ በስፋት ሳይስፋፋ ከሰባት አመት በፊት ከስድስት አመት በፊት ማይሚን ከሰባት ከስምንት አመት በፊት ደጋን ላይ በጣም ትልቅ እንቅስቃሴ ነበር ሲሰራ የነበረው ማለት ነው አስታውሳለሁ አንድ ሁለት መድረኮችን እኔ የማስተባበርና መድረኮችን የመምራት እድሉ ነበረኝ ዛኔና ከሻሸመኔ ከኦሮሚያ ክልል አካባቢ ይመጡ ነበር ተማሪዎች ከአፋር ክልል ነበር ከትግራይ ክልል ይመጡ ነበር ከአማራ ክልል ከተለያዩ ወረዳዎችና አካባቢዎች ይመጡ ነበር የት ደጋን ማለት ነው እና በአንድ ወቅት እንደውም እኔ እንትን ሻሸመኔ አካባቢ ሂጄ ለቤተሰብ ጥየቃ እዛ አንዱን ሁፋዝ ተማሪ ያኒ እዛ ሲማር የነበረ ሸህ ድሪስ አሊ ደጋን ጋር ተምሮ የተመረቀተ ልጅ አግኝቼ በጣም ነው ደስ ያለኝ በቃ ምክንያቱም በመላው ኢትዮጵያ ነው ማለት ይቻላል ሚስተር ከጅማ አካባቢ ከባሌ አካባቢ ከሩቅ አካባቢ ድረስ ይመጡ ነበር ማለት ነው ይሄ መድረሳ ዛሬም እንቅስቃሴ እያደረገ ነው ድጋፍ እንድትደግፉት ባለፈውም ማስተዋቂያ ሰርተን ነበር አሁንም እየተንቀሳቀሱ ነው ሸህ ድሪስ አሊ ደጋን ማለት ነው ስለዚህ እሳቸው ናቸው የተመረጡት በፕሬዝዳንትነት ሌላው ሸህ ሐሰን ሐሚዲን ናቸው የሸህ መሐመድ ሐሚዲን ወንድም ናቸው እሳቸውም በጣም ትልቅ የሆኑ ዓሊም ናቸው እሳቸው እንግዲህ ተመርጠዋል ማለት ነው በ ምክትል ፕሬዝዳንትነት ከዛ ባሻገር የቦርድ አባል ላይ ያሉ በጣም በርካታ የምናቃቸው ወንድሞች ጠንካራ ወንድሞች አሉ ለምሳሌ አክል አንዱ ዑስማን ሁሴን ነው ከዛ ውስጥ አይቻለሁ ዑስማን ሁሴን ሁላችሁም እንደምታውቁት እንደዚሁ በጣም ትልቅ እንቅስቃሴ በድምጻችን ይሰማ ውስጥ ሲያደርግ የነበረው ወጣት ነው ከስደትም ከገባ በኋላ በጣም ትልቅ እንቅስቃሴና ትግል ሲያደርግ የነበረው ወንድማችን ነው እሱም እንደዚሁ በኮሚቴው ውስጥ ተካቷል አይተናል እንዳጠቃላይ ወሎ አካባቢ በጣም ትልቅና ደስ የሚል خیر ነገር ሰምተናል ወሊላሂ አልሐምድ ለአላህ ሱብሃነሁ ወተዓላ ምስጋና ይገባው ብለን እንላለን ማለት ነው እንግዲህ እነዚህ የተመረጡ ወንድሞቻችን ዑለሞቻችንን የቦርድ አባላቶቹን የማገዝ ከጎናቸው በመሆን የመንቀሳቀስ ለሚሰሩት ስራ ሁሉ ለሚጠይቁን ጥያቄ ሁሉ ፈጣን ምላሽ መስጠት መቻል አለብን ማለት ነው እንደምታውቁት ወሎ አካባቢ የዑለሞች መፍለቂያ ሆኖ ያለ ዑለሞች የወጡበት የዒልም ማዕከል ሆኖ ያለ ነገር ግን የተጠናከረ መድረሳ የተጠናከረ የትምህርት ማዕከል የለውም ስለዚህ ነገ ከነገ ወዲያ እነዚህ ዑለሞቻችን እንደዚህ ያለውን አኽባር ሊነግሩን ይችላሉ እንደዚህ ያለውን ዜና ሊነግሩን ይችላሉ ስለዚህ ሁላችንም ምን ማድረግ አለብን መንቀሳቀስ መሳተፍ መደገፍ አብሽሩ ማለት በምንችለው ሁሉ ከጎናቸው መቆም መቻል አለብን ማለት ነው እንዲሁ ዝም ብለን ደስ ብሎናል ብቻ ብለን ሳይሆን
ይሄ መስዋዕትነት የተከፈለበት ድል ነው የመጣው ማለት ነው ይሄ መስዋዕትነት የተከፈለበት ውጤት ነው ስለዚህ ይሄንን በሚገባ ተገንዝበን ከጎናቸው መሆን መቻል አለብን ማለት ነው ኢንሻአላህ ባወጡት ያቋም መግለጫ በመንግስት እንዲሁ በጓሮበር መተው የተቀመጡ የመجلس ኃላፊዎች ባስቸኳይ ቢሮ እንዲያስረክቡ ቀነ ቀጠሮ ተሰጥቷቸዋል ያንን ካላደረጉ ግን ይሄ በህዝቡ ቅና ያለው የተመረጠ የዑለማ ቡድን የቦርድ አባላት በቀጥታ ቢሮአቸውን ይረከባል ማለት ነው እስካሁን ድረስ ሌሎች አከባቢዎች ላይ ኦሮሚያ አከባቢ የተለያዩ ቦታዎች ላይ ሙሉ በሙሉ ማለት ይቻላል مجلس حزب بمرطاتቸው ሰዎች እጅ ሲገባ አማራ ክልል ላይ ግን ምንም ነገር የለም እነ ዑመር ኮምቦልቻ እነ ዑመር አባሹ ከፌደራል ሲባረሩ ልክ ህዋቶች ሩጣው መቀሌ እንደመሸጉት ሁሉ እነ ይመር ደግሞ ምንድነው ያደረጉት በቀጥታ ሄዶ ባህር ዳር ነው የተደበቁት ባህር ዳር መደበቃቸው ባልከፋ ነበር እዛ ቁጭ ብለው አማራ ክልል ያሉ ሙስሊሞች እንዲበጣበጡ አማራ ክልል ያሉ ሙስሊሞች በደል እንዲደርስባቸው አማራ ክልል ያሉ ዑለሞች እንዲንገላቱ በጣም ትልቅ እንቅስቃሴ ያደረጉ ነበር ማለት ነው ወለው ሀታ እነዚህ ማህተሞችና የመجلس ቢሮ ቁልፎችን አናስረክብም ያሉበት ምክንያት ይሄንን እንቅስቃሴ እዛ ሆኖ ለማስተባበርና ረብሻ ለመፍጠርና ወከባ ለመፍጠር መሳጅዶች በአግባቡ መእመናን እንዳያስተናግዱ እንዲሁም የሚደረጉ የዳዋ እንቅስቃሴዎች እንዲስተጓጎሉ ለማድረግ ነበር ማለት ነው ሲያደርጉም ነበር ወሊላሂል ሐምድ ይሄ ችግር እንግዲህ ለመቀረፍ የብስራቱን ዜና ዛሬ ሰምተናል ማለት ነው አላህ ሱብሃነሁ ወተዓላ ይገዛቸው የፌደራል መጅሊስም ያግዛቸዋል ብለን እናስባለን ምክንያቱም ባለፈው ጊዜ ሂደው አቤቱታ ሲያቀርቡ ፌደራል መጅሊስ ድረስ ከሰሜን ወሎ ከደቡብ ወሎ ከተለያዩ አካባቢዎች ዑለሞች ሂደው አቤቱታ ሲያቀርቡ የፌደራል መጅሊስ ያን ያህል ብዙም ምላሽ አልሰጣቸው ነበር ማለት ነው በዛ ትንሽ ቀልባችን ተሰብሮ ነበር አላህ ደግሞ ዛሬ ደስ የሚል ነገር በማምጣት ክሶናል ማለት ነው ስለዚህ ኢንሻአላህ በሁሉም ነገር ከወሎ ዑለሞች ጎን በመሆን እንቅስቃሴ መደገፍ ማድረግ የሚገባን ነገር ማድረግ መቻል አለብን ማለት ነው ባረከላሁ ፊኩም በዚህ አጋጣሚ ወሎ አካባቢ በጣም በስፋት ያንበጣ መንጋ አሁን ተስፋፍቷል ይሄንንም ደግሞ አላህ Subhanahu Wa Ta'ala እንዲያነሳልን ሁላችንም ዱዓ ማድረግ መቻል አለብን በተለይ ደግሞ ቃሉ አካባቢ በተለይ ደግሞ ቃሉ ወረዳ አካባቢ ባሉ ቀበሌዎች ላይ ያንበጣ መንጋ በጣም በስፋት እየተስተዋለ እንደሆነ የመንግስት ኃላፊዎች ሲናገሩ እየሰማን ነው ይሄንን ለአርሶ አደሩ ማሳውን እንዲጠብቅ ንገሩልን መልእክት አስተላልፉልን የሚል ነገር ያስተላልፉ ነው አርሶ አደሮች እንደምታቆት የፌስቡክ ወይም ደግሞ ሶሻል ሚዲያ የሚጠቀሙት ነገር የለም ስለዚህኛ መናገር መቻል አለብን ዱዓ ማድረግ መቻል አለብን ወሎ አከባቢ ያለው ችግር አላህ Subhanahu Wa Ta'ala እንዲያነሳልን አርሶ አደሩ አዝመራውን በሰላም ሰብስቦ ወደ ጎተራው እንዲያስገባ ሁላችንም ዱዓ ማድረግ መቻል አለብን ላለው የወሎ አከባቢውን ሁኔታ ለመቋጨት ሌላው የመን አከባቢ ያሉ ወንድሞቻችን ስደተኛ ወንድሞቻችን በተመለከተ ወንድማችን ታጠቅ አላህ Subhanahu Wa Ta'ala ጀዛውን ይክፈለው እሱ በተደጋጋሚ መረጃዎችን ሲለጥፍ አስተውያለሁ ማለት ነው የመን ውስጥ በጣም በርካታ ኢትዮጵያውያን ዜጎቻችን ይገኛሉ ምናልባትም የመን አሁን ባለው ሁኔታ የተጠናከረ መንግስት የሌለበት ሁኔታ ስለሆነ የኛም ተወካዮች የመንግስት ተወካዮች እዛ ይሆናሉ ብለን ወይም ደግሞ ይኖራሉ ብለን አናስብም ነገር ግን እንዳጠቃላይ ዱዓ ማድረግ በራሱ ትልቅ ኒዕማ ነው ማለት ትልቅ ነገር ነው ሴቶች እህቶቻችን አሉ እስር ቤት የታጎሩ ወንዶች አሉ በጣም ታጉረው እስር ቤት ውስጥ በጣም እየተሰቃዩ እንደሆነ ወንድማችን ታጠቅ በተደጋጋሚ የሚደርሱት መረጃዎች እየነገረን ነው ማለት ነው ስለዚህ ሁላችንም በስደት ላይ ያለን በተለይ የስደትን አስከፊነት የብርሃን በብርሃ ውስጥ የመንከራተትን አስከፊነት ሁላችንም የምናውቀው ጉዳይ ነው ስለዚህ በዱዓ ልናደርግ ይገባል ሁልጊዜም ደግሞ ባገኘነው አጋጣሚ ምናልባት የሚሰማ አካል ካለ የሰብአዊ መብት ተሟጋች ድርጅቶች ለምሳሌ በውጭ የሚገኙ ሰብአዊ መብት ድርጅቶች በተደጋጋሚ እዛ አካባቢ ያለውን ችግር ስለሚያውቁት ባስቸኳይ እንዲደርሱላቸውና እነዛ ስደተኛ ወገኖቻችን ወደ ሀገራቸው የሚመለሱበት መንገድ እንዲመቻች አሁንም ድምጽ ልንሆናቸው ይገባል ማለት ነው በተለይ ዛሬ ትናንትናና ዛሬ በወንድማችን ታጠቅ ፔጅ ላይ ያየሁት ነገር በጣም ይዘገንን ነው ሴቶች ታሳሪዎች
እስር ቤቱን እየቆልፈውባቸው በጣም እየተሰቃዩና እየተንገላቱ በመሆኑ ራሳቸውን ለማጥፋት ሁሉ ልብሶቻቸውን፣ ሻርፖቻቸውን፣ ብርድ ልብሶችን እያቃጠሉ ተመልክተናል ማለት ነው። እና ልንደርስላቸው ይገባል። يعني ልንደርስላቸው ሲባል የመጀመሪያው የምናደርገው ነገር ዱዓ ነው። እዛ አካባቢ ያሉ ወንድሞቻችን እህቶቻችንን አላህ ፈረጃውን እንዲያነሳላቸው ዱዓ يعني ፈረጃ እንዲያመጣላቸው ዱዓ ማድረግ መቻል አለብን። ሐቂቃ የስደትን አስከፊነት እናቀዋለን። ምንም እንኳን እኛ ዛሬ ላይ ተረጋግተን ተቀምጠናል ብንልም ከሚደርስብን ችግር አንጻር يعني እነሱ ከሚደርስባቸው ችግር አንጻር እኛ ላይ እየደረሰ ያለው ነገር ምናልባት ሲነጻጸር በጣም የተሻለ ኑሮ ላይ ልንገኝ እንችላለን እኛ ማለት ነው። እዛ ካሉት ወንድሞቻችን ከዛ ባሻገር ግን ሁላችንም እዛ አካባቢ የሚመጡ ወንድሞቻችን እህቶቻችን እንደው እዛ ሀገራቸው ላይ ተረጋግተው የሚቆዩበት መንገድ ወይም ደግሞ ህጋዊነትን ተከትለው በህጋዊ መንገድ መሰደድ እንዳለባቸው ልንመክራቸው ይገባል። በረሃ በተለይ የመን አካባቢ የመን ባህር ዳርቻዎች በረሃዎች ላይ እየረገፉ ያሉት ወገኖቻችን ቀላል ቁጥር ያላቸው አይደሉም። በጣም በርካታ ቁጥር ያላቸው ወገኖቻችን ናቸው እዛ አካባቢ እየተሰዉ እየሞቱ ያሉት ማለት ነው። በጣም በሚያሳዝን ሁኔታ በሚዘገንን ሁኔታ አስክሬኖች ይለቀማሉ ማለት ነው። ስለዚህ ሁላችንም ይሄንን ነገር ከግንዛቤ በማስገባት ስደት ላይ ያለን ወንድሞች እህቶች ዱዓ በማድረግ ከጎናቸው ልንሆንላቸው ይገባል። ዱዓ ልናደርግላቸው ይገባል። ድምጽ ልንሆናቸው ይገባል። ስለዚህ የመን አካባቢ ያሉ ወገኖቻችን በአሳዛኝ ሁኔታ እስር ቤት ውስጥ ይገኛሉ። እነሱንም ልናስባቸው ይገባል የሚል መልእክት አለኝ። ሌላው ሰሞኑን በዚህ ሁለት ቀን ሶስት ቀን ውስጥ እያየነው ያለው በሶሻል ሚዲያ ላይ እየተዘዋወረ ያለ በተለይ ኦሮሚያ አካባቢ ያለ ኦሮሚያ አካባቢ የተፈጸመ አንድ በጣም ዘግናኝ የሆነ ነገር አለ። በመሰረቱ አንድ ብቻ አይደለም፣ በጣም በርከት ያሉ እየተደጋገሙ እየመጡ ነው ማለት ነው። የሰው ልጆች እንደ አውሬ እየተቀጠቀጡ ብዙ በጣም በርካታ ሆነው 20 30 ሆነው አንዱን የሰው ልጅ ነፍስ የሚቀጠቅጡበትን የሚያጠፉበትን ነገር እያየን ነው። ይሄ በጣም አሳፋሪ የሆነ ነገር ነው። በጣም አሳፋሪ የሆነ ነገር ነው። እንዴት ወገን በወገኑ ላይ ይጨክናል? እንዴት እንደባብ እንደ አውሬ እየታደነ ይቀጠቀጣል የሰው ልጅ ማለት ነው። ይሄ በጣም ተገቢነት የሌለው በጣም ሊወገዝ የሚገባው ጉዳይ ነው። ይሄን የሚያደርጉ አካላት ህሊና የላቸውም። በእርግጥ ሰው ሆነው ተፈጥረው እንደ እንስሳ የሚሆኑ እንደ እንስሳ የሚያስቡ ሰዎች ናቸው ማለት ነው። ከቦ ለሀያ ለሰላሳ እየወገረ እያሯጠ የሚቀጠቅጥ ከቤቱ እየወጠ እያወጣ የሚቀጠቅጥ እንደባብ እየቀጠቀጠ እንትን ዘግናኝ የሆነ ነገር የሚፈጽም ትውልድ እየመጣ ነው። ይሄ ትውልድ በጣም አሳፋሪ የሆነ ከእንስሳ በታች የሆነ ትውልድ ነው እየሆነ ያለው ማለት ነው። ስለዚህ ይህንን በተለይ የሃይማኖት አባቶች፣ እዛ አካባቢ ያላችሁ ዑለሞች፣ ኡስታዞች ይህንን ድምፃችሁ ልታሰሙ ይገባል። ዝምታ በጣም የሚዘገንን ነገር እያየ ነው። ዝምታችሁን ልትሰብሩ ይገባል ማለት ነው። ኦሮሚያ አካባቢ ያላችሁ ኡስታዞች፣ ዑለሞች ይህንን ነገር በመቃወም ይህንን ነገር በማውገዝ ይህን ነገር በማስተማር ወደፊት መስመር ወጥታችሁ ልታዋግዙ ይገባል። ከሶሻል ሚዲያ ባለፈ በየአካባቢው የተንቀሳቀሳችሁ ዱዓ ብታደርጉ ያኒ ዳዕዋ ብታደርጉላቸው መልካም ነው። ምክንያቱም እንደዚህ ያለ ትውልድ እንደዚህ ያለ ሰው ሆኖ ተፈጥሮ እንደ አውሬ የሚያስብ ትውልድ እጅግ በጣም አሳፋሪ ነው። በወንድሞቹ ላይ ምንም ይሁን ወንጀለኛ አይጠየቅ ማለት አይደለም፣ ወንበዴዎች አይጠየቁ ማለት አይደለም። እነዚህ ወንጀለኞችና እነዚህ ደግሞ ባለጌዎች በፍርድ አግባብ ነው ሊጠየቁ የሚገባው። እየተከተልክ እያሯሯጥክ እንደ እንስሳ እንደ አውሬ እየቀጠቀጥክ አሳፋሪ ነገር ነው። በጣም አሳፋሪ ነገር ነው። ይህን የምትሰሩ ሰዎች በጣም እንስሳ ናችሁ እናንተ። ሰው አይደለም መቼም ይህን የሚሰራው። እየተከተለ የሰው ልጅን እየቀጠቀጠ ራስ ራሱን እያለ በትልልቅ ድንጋይ እያነሳ የሚፈጭ ሰው እንደ ሰውን ያልቆጥረውም ሰው ነው። ሰው በሰው አምሳል ተፈጥሮ ሊሆን ይችላል። በሰው አምሳል ተፈጥሮ ሊሆን ይችላል። ይሄ ያኒ ሰው ሆኖ ተፈጥሯል። ነገር ግን ማሰቢያውን ተቀምቷል። ማሰቢያ የሌለው ትውልድ እየተፈጠረ ነው። ይሄ በጣም አሳፋሪ ነገር ነው። ይሄ በጣም አነጋጋሪ የሆነ ጉዳይ ነው። ኦሮሚያ አካባቢ ያላችሁ የዑለሞቻችን ኡስታዞቻችን ዝምታን ልትሰብሩ ይገባል።
ወጣችሁ ለታስተምሩ ይገባል አላህን ፍሩ ለትሉ ይገባል በጣም የሚያሳፍር ነው ምንም ይሁን እያር ወራጡ እየተከተሉ 20 30 40 50 ሆነው እየከተከቱ እንደባብ መከላከል የማይችሉ ነው የሰው ልጅ ደካማውን የሆነውን ፍጡር ያኒ ደክሞ ወድቋል ኖርማሊ በቃ ወድቋል የሰው እጅ ሰጥቷል ስለዚህ ምንድነው ትልልቅ ድንጋይ ያነሳ የሚጭንበት የሚከተከተው ይሄ ከሰውነት ይወረደ በጣም እንስሳ አይሆነ በአሁኑ ሰዓት እንስሳዎች እንኳን እርስ በርሳቸው መጫረስ እርስ በርሳቸው መናቆር ያቆሙበት ወቅት ላይ ነው ያለነው አሁን ማለት ነው እኛ ግን በእነሱ ቦታ ተተክተን የእንስሳቶችን ባህሪ ወርሰን ልክ እንደ እንስሳ ይሆን ነው ማለት ነው ይሄ በጣም የሚያሳፍር ነገር ነው በማንኛውም ሃይማኖት በማንኛውም ሚዛን በጣም የሚወገዝ ነገር በጣም የሚያሳፍር ነገር ነው በየትኛውም አካባቢ ይሁን የሰው ልጅ የተከበረ ነው አላህ ሱብሃነሁ ወተዓላ የሰው ልጅን አክብሮታል የሰው ልጅን አክብሮ ነው የፈጠረው አላህ ሱብሃነሁ ወተዓላ አክብሮ የፈጠረውን ነገር አንተ በድንጋይ እየቀጠቀጥክ እየፈጠፈጥክ ነውር እየፈጸምክ እንደገና ስለ ሀገር ስለ ዲሞክራሲ የምትጠይቀውን አንተ ከብት ነህ እንስሳና አንተ ያኒ ጋማና ቀንድ የለህም እንጂ ከእንስሳና ከአህያ የምትሻል አይደለም ማለት ነው ሰው እንዴት በወገኑ ላይ እንዴት በወገኑ ላይ እንደዛ ያለ ግፍ ይሰራል ይሄንን ኦሮሚያ አከባቢ ያላችሁ ኡስታዞች ይተቁላህ አላህ ሱብሃነሁ ወተዓላ ልትፈሩ ይገባል ወጣችሁ ልትዋግዙ ይገባል እንደዚህ ያሉ እንስሳቶችን እንደዚህ ያሉ አረመኔዎችን በቃ ልትሏቸው ይገባል ይሄ በጣም ይዘገን ነው ወላሂ ሀገራችን ወዴት እየሄደች ነው ሚል እንትን ላይ ነው በቃ ፖለቲካ ይፈጠራል የፖለቲካ ልዩነት ይኖራል የፖለቲካ ልዩነትን መሰረት አድርጎ ግን ያኒ በዛ ሰበብ አድርጎ ግን የሰው ልጅ አብሮ ሲኖር የነበረውን አብሮ ሲበላ ሲጠጣ የነበረውን አብሮ ታንድ አከባቢ ሲኖር የነበረውን ከዛ አከባቢ ሂድ ውጣ እንደዚህ እንደዚህ ነው ማለቱ አላ አልበቃ ብሎ እንደገና እየተከተለ እነዚህ አውሪዎች ናቸው እነዚህ ወላሂ ለዛ ማህበረሰብም ላሉበት ማህበረሰብ የማይጠቅሙ አውሪዎች እንስሳዎች ናቸው እነዚህ እንስሳዎች አንደኛ የህግ አካላት ህግ የማስከበር ተግባር ሊሰሩ ይገባል ሁለተኛ ተሰሚነት ያላችሁ ከመንግስት በታች ያላችሁ የሃይማኖት አባቶች የሀገር ሽማግሌዎች ምንድነው የምትሰሩት ምን እያረጋችሁ ነው ስታወግዙ አላየንም አደባባይ ለወጣችሁ የሚፈጸመውን ግፍና በደል ስትገስጹ አላየንም አደባባይ ለወጣችሁ እየተሰራ ያለውን ግፍ አላህ ሱብሃነሁ ወተዓላ በላ ሲያመጣ ወላሂ እናንተም ትጠፋላችሁ ከእናንተ በላይ እኛን ነግራችሁ እናንተ ያስተማራችሁንን ሐዲስ እናንተ ያስተማራችሁን የአላህ ሱብሃነሁ ወተዓላን ትእዛዛቶች ነው መልሰን ምን ነግራችሁ የተከበረ የሰው ልጅ በድንጋይ እየተፈጠፈጠ የተከበረ የሰው ልጅ በዘግናኝ ሁኔታ እየተቀጠቀጠ እያየን የአገር ሽማግሌ ተብላችሁ የሃይማኖት አባቶች ከሁሉም ከክርስትናውም ከእስልምናውም ከማንኛውም እምነት አለኝ ብሎ ከሚል ሰው የሚጠበቅ ተግባራችሁን እያየን አይደለም ይሄ በጣም አሳፋሪ ነገር ነው ነገ ከነገ ወዲያ ይሄ አረመኔ ቡድን ይሄ ዘግናኝ ድርጊት የሚፈጽም አካል እናንተ ላይ ላለመምጣቱ ምንድነው ዋስትናችሁ ዛሬ ሀግ ካልተባለ ማለት ነው ህግ ሊከበር ይገባል በማንኛውም ሰው ላይ ህገወጥ ድርጊት ሊፈጸምበት አይገባም ይሄን ህገወጥ ድርጊት ሁላችንም ልናወግዝ ይገባል ዛሬ ስሜት እየነዳ ዛሬ ስሜት አይሆነ ዛሬ ዘርን አስቀድመ ብሔርን አስቀድመ አላህ ሱብሃነሁ ወተዓላ የጠላውን ነገር የምታደርግ ከሆነ ዘግናኝ ድርጊቶችን የምትፈጽም ከሆነ አላህ ሱብሃነሁ ወተዓላ አንተንም
የማትወጣው ዘግናይ ነገር ነው የሚያመጣብህ የፈለገ ነገር ብትሆን ምክንያቱም የሰው ልጅ ከነፍጥ ነው የተፈጠረው ማለት ከፈሳሽ ያለ መዘንጋት የለበም ስለዚህ በማንኛውም መንገድ ማኑ ሲሃም ወሎ ይዋከለሲ አጋጣሚ አንቺን ያያዩት ነው ኮሜንቱን አማራም ገዳይ ነው ይልሽ እኔ አማራ ኦሮሞ ምናምን ሶማሊያ አይደለም ይልኩ ያለው ገዳዮች በአጠቃላይ ሊወገዙ ይገባል በየትኛውም አከባቢ ጨፍጫፊዎች ዘግናይ ድርጊት ፈጻሚዎች ሊወገዙ ይገባል በየትኛውም አከባቢ በየትኛው መስፈርት በየትኛው መመዘኛ ልክ አይደለም ይሄ ድርጊትና ተግባር ማለት ነው የሰው ልጅ የመጣበትን የተነሳበትን ነገር እንትን ማለት አለበት ሁላችንም ከአፈር ነው የተፈጠርነው ሁላችንም የአደም ልጆች ነን መገኛችን ከአፈር ነው ያኔ አፈጣጠራችን ደግሞ ከፍትወት ነው ልክ ያ ዓሊም እንዳሉት ማለት ነው እኔ ማንኛ አላቸዋለሁ አንደኛውን ዓሊም ማለት ለጊዜ ስማቸውን አላቀውም የሆነ በጣም የሆነ ኩራተኛና በጣም ራሱን የሚጭን ክብሪያ ያለበት ሰው በጣም ራሱን ኮፍሶ መጣና እኔ ማንኛ ለመሆኑ ታቀኛለህ አላቸዋለሁ አንተማ መጀመሪያ ንፍጥ ነው ውሃ ከውሃ የተፈጠርክ መጨረሻህ ደግሞ ጥንብ ነው ቆሻሻህን ሽንትህን ጽዳጅህን በሆድህ ተሸክሜ የምትዞር በስልቻህ ተሸክሜ የምትዞር ከንቱ ፍጡር ነህ ብለው ነው የነገሩት ማለት ነው ዛሬ እኔ እበልጣለሁ ከሌላኛው እኔ የተሻልኩ ነኝ እኔ ጉልበት አለኝ ብለህ የምትል አላህ ሱብሃነሁ ወተዓላ ነገ ጠዋት አንተንም ድባቅ ይመታል ይቺ ምድር እንደፈለጉ የተንሰራፉባት ይቺ ምድር እንደፈለጉ ጉልበት አለን ብለው ያሉት እነ ቃሩን እነ ፍርዓውን እንኳን በትንሽ ነገር ነው አላህ ሱብሃነሁ ወተዓላ ያጠፋቸው ማለት ነው በትንሽ ነገር ትልልቅ ንጉሶች ማንንም አይደርስብንም ማንንም ሊነካና አይችልም ብለው ያሉትን አላህ ሱብሃነሁ ወተዓላ ባፍንጫቸው ትንኝ ያስገባሉ ትንሽ በራሪ ነፍሳት ባፍንጫቸው ውስጥ አስገብቶ ነው ጭንቅላታቸው ውስጥ ገብታ ጭንቅላታቸውን ግርግዳ ጋርና ባዕድ ነገር ጋር እየፈጠፈጡ ራሳቸውን አጥፍተው እንዲሞቱ ያደረጋቸው አላህ ሱብሃነሁ ወተዓላ ይሄ በጣም የሚወገዝ በጣም አስነዋሪ ነገር ነው የሐሳብ ልዩነቶች ይኖራሉ አዎ አለመግባባቶች ሊፈጠሩ ይችላሉ አዎ ከዛ ባለፈ ግን የትኛው አለመግባባት ይሁን ባለፈው እኮ ሙስሊሞች ተቀጥቅጠው በመገደላቸው አዳማ ላይ ስንናገር ሙስሊም ስለሆኑ ብቻ አይደለም ባለፈው ያወገዝ ነው ሰው በመሆናቸው ነው ሰው የሰው ልጅ በድንጋይ ቀጥቅጦ ዘግናይ በሆነ ነገር አስክሬኑን ዘቅዝቆ ሲሰቀል የነበረበት በድንጋይ የተወገረ የሚገደልበት ይሄ ዋነኛው የችግሩ መፍቻ ቁልፍ የሃይማኖት አባቶች ጋር ነው እኔ እንደ እስላም ዑለሞች ጋር ነው አላህን ፍራ ያልክ የምታስተምረው ኡስታዝ ሆይ ዛሬ ወጥተህ ልታወግዝ ይገባል ይሄ ድርጊት ይሄ ዘግናኝ ድርጊት አላህ ሱብሃነሁ ወተዓላ ያከበራትን ነፍስ ባሰቃቂ ሁኔታ የመግደሉ ተግባር ልታወግዝ ይገባል ልትኮንን ይገባል ሁላችሁም ይሄ በጣም ወላሂ ስሜት የሚነካ ነገር ነው ምን እስከሚሆን ነው ዝም የሚባለው ያኒ ከዚህ በላይ ምን ይመጣል ከዚህ በላይ ምንድነው ሊመጣ የሚችለው መቼም ይቺ ምድር ማንኛውም አላህ ሱብሃነሁ ወተዓላ ይቺ ምድር የፈጠራት ምድርን የፈጠረው አጠቃላይ ምድርን የፈጠረው ምቹ አድርጎ የፈጠረው ለምንድነው ለሰው ልጆች መኖሪያ ነው የሰው ልጅ የተከበረ በመሆኑ የሰው ልጅ በነፃነት እንዲንቀሳቀስ ያኒ በቁርአን ላይ እኮ ተንቀሳቀሱ እዩ ሂዱ ብሏል ያ አላህ መሬት ሰፊ ነው
ተንቀሳቀሱ ብሎ ሲል ለሰው ልጆች ምን ያህል ንጻነት አስፈልጋ እንደሆነ ለሰው ልጆች ምን ያህል በነጻነት የመንቀሳቀስ ነገር አስፈልጋ እንደሆነ ማሳያና ማመላከቻ ነው። ማከለይ አስገብታ ህዋት እየዘቀዘቀች ውሃ እየነከረች ስትቀጠቅጥ ያንዳንድህ ስንቃወም የነበረው ስናወግዝ የነበረው ህዋቶችን ገዳ ያልን ስናወግዛቸው የነበረው ምን አርገው ነው ከዚህ የበለጠ ምን አርገው ነው? ህዋቶች አገር ስለዘረፉ ነው እንዴ? አይደለም። ገንዘብ ይዘረፍ ገንዘብ ይተካል። ايه والنسوة ودموت يهدوتن تقوى دكتر عبيي كمتابو على كتلا ايو عالم من قستاتوش قاربا من نقاقر رداتا بمادرك بات عمر كاتا غنزبو چه يمتونو مكنياتم غنزب بير غنزب متا يوموتس متوالوينو يتكولاشس متوالوين ما اكلا يقبتس تكولاشين ببرك زرن اندات تتكا ستدرقين ببرك زاري ايه ننقر تكاوي الله سبحانه وتعالى يسطح النيما سيقمو ينبرو سووچن سناوك زنبركو مكنياتو ايزولج مولو تدرقونو يتفترو بك الله سبحانه وتعالى فترو تعال بنزانة اندي نور انت ستفقن اندي نور انت ستفقن نمون بتقرلو اي للم يمقدلم يمفترم هلو نقر مادرق يا الله سبحانه وتعالى مبتنو عندو عذر انكو انستكتب على من البات اسكي درسو بنو بدلونو بدل انقس قشونو كاقمه بلاي هونونو بدل اندى زيار ورد كي وقت كون دانن ايه بتج اباج ميتاينا قلس هونو نقرنو بمن انام مانش ساتنا قرو الزمي على چو استاذو چاچن علمو چاچن من اينت عذر ستا چوتنو هينن ايهنن زغنانيونا اصافاري درقيت ساتوغزو زمي على تشوت من اين تعذر ستا تشوت نو والله بطام ما يسازن قداي نو يمجمريو قلف يمجمريو تشغروچ كله مفچا قلف اسلام غار نو بلنو منامنو باسلام يما يفتا تشغر يلم يا اسلام انقساقاش موتورو دغمو علماوچنا استاذوچ دعاتوچ ناتشو سلازي خير نقر سيقين ويم دقمو عما ودى جنة انديش قداد دم كجهنم ساتن دي تبك بخير نقر مسابق عن دي ادرق وددر ان دي ادرق اندمت نقرو تقولو عورينة تقبار كسونة وردو الله سبحانه وتعالى كفترو اندي امزازن عمرو ستو تسيابكا اهن عمرو انقلفو يجي كانينا يورينة ميموريز اللي اسقبته بزابه كل يتندى سميت هاي هونو قلبه هونو اي قلبه انده غرف يا غنيون يتقرق يسول جوش لاي قفنا بدل يمي فصمون عاكال ما نمي همان للتواقزوت للتمكوت للتقسسوت يقبال بيت انيو ما كبابي بدبوبم بسمينم بمرابن بمسراكم بمهاري تبيام بيتين يوم ياغراتشن كفل يالا اقباب يسولي جيمي موت بتنقر مقوم عن لبت ليك امي قبال يالا اقباب ايرلم اندزي يتوقتا يتكتكتا ابيتو دجافلي الناتو فيت الناتو نمچمر اراباكاتشو بات اباتشو توتيهون باتشو يالك الناتي يتماسنج من أباش يتبارج بمات تاوكو فوليتيكا وستيه اللي تشبت الناتي اللي هموه الناتي نمت وقتو أولا أنت الناتي نيري الناتي بلا تترى الله عفا الله مورال الله أباتنا أبا يتلالش ما قل ليون إيار ورود كبيتو نجافية كتلبكو سبحانك يا رب لازي لازي هوهات من هذا هوهات سنوك زينا برو كوش اقواني وشناتشو عارمني وشناتشو يان يسو لجي ناصرو تفرسي نقلو ينبرو بلتلي هايلان بيان تلترو
በሲጋራ የሴቶችን ጡት በላይተር ሲተኩሱ የነበረውን የሰው ልጅን ከነሩ መቃብር ያኒ ጉድጓድ ቆፍረው እየቀበሩ ሲያሰቃዩ የነበረው ሶማሌ ክልል አከባቢ አብዲ ኢሊ እንደነበረ እስር ቤት ውስጥ ያኒ ጉድጓድ ቆፍሮ እዛ ጉድጓድ ውስጥ አደገኛ ወሬን ጅብን የመሰለ ነገር ተናዳፊ ነፍሳቶችን እባብን ግንጥን የመሰለ ነገር እዛ ጉድጓድ ውስጥ አኑሮ የሰው ልጅን እዛ ውስጥ እየከተተ የሚያሰቃይበትን ነገር አይተን አልቅሰን ልባችን ተሰብሮ ያ ነገር እንዳይደገም እየተመካከርን ባለንበት ሰዓት እንደዚህ ያሉ ዘግናይ ነገሮች መታየታቸው በጣም አሳፋሪ ነገር ነው ሐቂቃ ይሄን ነገር ሳታውቅ ዘይቀረ በተለይ ያላህ ሱብሃነሁ ወተዓላን ከላም የምታውቅ ዱዓትና ኡስታዝ والله الله ልትፈሩ ይገባል እኔ እንደዚህ ብዬ ስናገር ምናልባት ሀያ ማጣት ሊመስል ይችላል እናንተንም ያለማክበር የመናቅ ሊመስል ይችላል ምናልባት እናንተ ባትሉትም አንዳንድ ሰው ምን አገባው ምን አንጠራራው ሊል ይችላል መናገር ግን ስላለብኝ ነው ማስተዋወስ ስላለብኝ ነው ሀገራችን ውስጥ የሚፈጠረውን ኸይር ነገር እንደምናመሰግነው ሁሉ እንደዚህ ያሉ ጸያፍና የብልግና ተግባራትንም ማውገዝ መቻል ስላለብን ነው ደጋግሜ እንደምናገረው ሙንከር የሆነ መጥፎ ነገር አንድ አማኝ ሲያይ በሶስት ነገሮች እነዛ ነገሮች ያስወግዳቸው ተብሏል የመጀመሪያው በጉልበት በጉልበት መጋፈጥ ያልቻለ ያኒ በመላሱ በክላሙ በአፉ በአንደበቱ በመናገር ያ ካልሆነና በጣም አስቸጋሪ ሁኔታ ከገጠመው ደግሞ በቀልቡ ያን ነገር በመጥላት እንትን ማለት አለበት የሰው ልጅ ይያርወራጥ የሰው ልጅ ሊጣላ ይችላል ማንኛውም ሰው ሲጣላ ሊደባደብ ይችላል የጊዜያዊ ግጭት ወደ ጽም ምናምን ሊያደርሰው ይችላል ከዛ ባለፈ ግን 50 እና 60 30 40 ሆነ አንድኛውን ሰው እየከተከተ ትልቅ ድንጋይ እንደዚህ ጥርብ ድንጋይ ያነሳላው ላይ የፈጨህምት ኢትዮጵያ ውስጥ እንደዚህ ያለ ዘግናይ ነገር ካሁን በፊት የሚታየ አይመስለኝም አሁን እየታየ ያለው ስለዚህ ውድ ወገኖቼ ይሄ ነገር ሁላችንም ልናወግዘው የሚገባ ጉዳይ ነው በጣም ዘግናይ በጣም አጸያፊ በጣም አሳፋሪ ነገር ነው ይሄንን አድርገው ያሉ ሰዎች በኩራት ትልቅ አንበሳ ያኒ ወደ ጫካ ሄዶ አንበሳ ታግሎ እንደጣለ ሰው እየቀጠቀጡ እንደዚህ ፎቶ ምናምን ጡንቻውን ያሳይ የሚነሳው እየተለቀመ በጥንቃቄ ለህግ ሊቀርብ ይገባል በወረንጦ እየተለቀመ በመብራት እየተለቀመ እየመጣ ለፍትህ ለህግ ሊቀርብ ይገባል ፍትህ ላይ ሐቅ ላይ ዘመዴ ወንድሜ ሚስቴ አባቴ ገለመሪ የለም ያንተ ብሔር ስለሆነ ያንተ ሃይማኖት ተከታይ ስለሆነ ያንተ ጓደኛ ስለሆነ ያንተ የንግድ ሸሪካ ስለሆነ ወይም ደግሞ ጎረቤት ስለሆነ ይሄን ያየዝም ትል ከሆነ አንተ ይወጣል አረመኔ ከዛንኛው ከገዳው የባሰ ከጨፍጫፍ የባሰ አረመኔ ነህ ማለት ነው ፍትህ ዘር የለውም ፍትህ ሐቅ ወገን የለውም ስለዚህ ይሄንን ከግምት ውስጥ ማስገባት መቻል አለብን የፖለቲካ ልዩነት ሊፈጠር ይችላል የሐሳብ ልዩነት ሊፈጠር ይችላል በሐሳብ ተሟገት በጠረጴዛ ዙሪያ ፍታ ያንን ካልቻርክ ቢያንስ ለታጠቃም ትችለውን ሰው ምረጥ ሊያጠቃ የመጣው ሊጋደል የመጣውን አጥቃ ካጠቃው እንኳን ማለት ነው መጠቃቃትን ከመረጥክ ሊያጠቃ የመጣውን ሚስኪኑን ከቤቱ እየገጠጥክ ይወጣ መቀጠቅ ምን አረገ ሐቂቃ በጣም ያሳፍርና የሚያሳዝን ጉዳይ ነው በተለይ ይሄ ችግር የታየበት በኦሮሚያ አከባቢ ያለው እዛ አከባቢ ያሉ ኡስታዞችና ዑለሞች ባስቸኳይ ተሰብስበው ሐቂቃ ይሄን ነገር እንደሚያወግዙት ይሄን ነገር አጣጫ እንደሚያስይዙት በአላህ ሱብሃነሁ ወተዓላ ላይ ተስፋ አለን ምክንያቱም ይሄ በሸሪዓም የለም በዲናችንም የለም በምንም የለም አንዳንዶች ወደ ዲን ወደ እስላም ያስጠጉታል ጥላቶቻችን ተመልከቱ ምናምን ይያሉ የአይሲስ ተላላኪ ወይም የሆነ ነገር ይያሉ ይናገራሉ ይሄ ግን በዲናችን የለም በዲንም ማስገደድ የለም
بدين ما سجدد يلم ليلا وكرتو مالتنا عند سو كامنا يمن كالامنا دقمو يراسو قد دينو نميلو بدين اتشن مالتنا ما استمرنا ليلا ويتدراجع اكار اللي لمسالي اورميا وست يمشيقو اللو تدكي تاتقو اللو ميلو مرجاو تدرسوني على زمية تسعفة يأيانو باوستم يتلاقي وند موتشاتشن يلو كلنا النزاني هيك قاكارات قاربمون يتاتقوتن عاكال وده هج ما قربنا يالبه وده هج نو ما امتات يالبه يتاتقون عاكال بألفو لمسالي اكل بيت كريستيانو ستييت مسالي ديروش نقروش تدكتاقي توال تبلوان بهج كنت ترسلوا الار لهج نو ما قرب يالبه لمن دنو تنانتنا تاريه وقسكو هوات يتفجف سو بطيئت يرمرم اجينا طامران دزيه يسلام ملكت يادرك ستتاقلي نبرو لمن دنو تاريه انت من نسا جاقوانينا قدعي لتونو لي لا والله يتاقلكو مسوات النت يكفلكو يتشالك يتيبيا وغن وچيه عبات وچيه نات وچيه يالا سقاتن دينك ساكسو عرمانيو شفتاو يهوهات بودن باتقليه عنك عنك اياسو قدكو غوربيت وچيه سو وچيه بيت سو وچيه الناته عباته تواندمه يالا سقات بسلامن دينك ساكسو انجي هوهات سيهد دموان تبترا تتكته لتشماقاتشو لتقلاتشو لتتكو سباتشو عيدا لم ايه بمرهم لتوت ايه قبال كزاني يو كغداي وسرات كالتشالك انت تغينت من دنو اين يدرك يالك الله يعني اين يدرك يالله عقال مالتنو تاقلك عاد انتن كسكسك دم افسسك وندموشين قبرك اوكي لمن دنو يقول لي تدرقون انت زيها اللي يبل قلنا تقبار اللي تاينا وينو سلازي سواتشن ياسادادو مجدلن اندتقن استراتيجي يميا ينسسابتشان سواتشن بدنقا يهيرون لسبالة سمانية كبو لسلاسة الاربع كبو ايو قرو يكتاكتو يجفتشفو مجدلن اندزنا اندجغرنت ميكال اهينسسانتن اهلي وقز ميقباو لتارم ميقباو قدين بان دوك تبالل هتلر نازينو ياو تاوكو تالاتشو مجمّر يا يوداو اتشن يسابة سابة سيچ افتش اف سيوسد كريستيانو اتش منالو يبالل انا يهوداي للو منشا قرن يالو يبالل هتلر يوداو اتشن اف چفو كچ ارسابو هالا بكتتا كريستيان اسم اللي عرق تاك امت عالالو بكتتا كريستيانو اتشم ياغاز موسر جمّر هاي مانو تالباو منال اني منا قباين اني يهودي عدلو اني كريستيان عدلو بلو بيتو تكمدا ما جرش علي كريستيان ناقزو كجرس ابو هالا هاي مانو تالباس منا باتو ليارك تكمدا بلو هاي مانو تالباو نم قبابت اهون يالو غنيتا يهنو ميونو زاري يانتزر سلوانا زاري يانت زمر سلوهنا زاري يانت كبابيلج سلوهنا زاري يانت قريب سلوهنا بلغناون النام بطام زغناي درگيتو چل يما تاوغز كونه نگك نگود يا دغمو انت سمند نبلو لي متا بي چلن باندوكت ليلا مثالين نغراچو جماعه التكفير ميبال بودن تفطرنا با اسلام وسط عندان ده تاريك اواكي ويم دمو يزين جماعة هونيتا مياتنو سووش سينا قرو مجمّريا اسر بيتوستن هون ده زيالو فكرة يتفترو يلانو كسر بيتوست يال ووچي يال لون مسلم بتاك لالا نزي مسلمو تشار لون من ياسن السقاي سن التاسر عالد الرسول لنن بمين من نشع اكفرو يلانو كزا هون
አክፍረው ከጨረሱ በኋላ እርስ በርሳቸው እንደገና አንተስ ምንድነው አንተስ ምንድነው አንተም ካፊር ነው መባባል ጀመሩ ይላሉ። አሁንም ወደፊት ሊመጣ የሚችለው ነገር ይሄው ነው። አሁንም ወደፊት ሊከሰት የሚችለው ይሄ ነው ነው። ዛሬ በድንጋ ጎረቤትን ሲፈጠፍጥ ዝም ካልክ ነገ ከነጎዲያ አንተ ቤት ደሞ ይመጣል። ምክንያቱም ዘላንነት ነው አለማሰብ ነው። አለማሰብ ደግሞ ነገ ከነጎዲያ አንተንም አይመርጥህም። አንተንም ቤት ድረስ አጓዳህ ድረስ እሱቅህ ድረስ ይመጣልሃል። ዛሬ ዝም ካልክ ማለት ነው መንግስትን መቃወም ያለነው የነበረው መቃወም ይቻላል። መንግስትን ስትቃወም ግን የመንግስት ባለስልጣን በፈጠረው ስተት ፖለቲከኛ ባመጣው መዘዝ ሰላማዊ ሰዎችን የምትጨፈጭፍ ከሆነ አረጋውያንን የምትጨፈጭፍ ከሆነ አጋዥ የሌለውን አጠገቡ ወገን የለውን ብለህ የምታስበውን እያሯሯጥክ በድንጋይ እየወገርክ እየቀጠቀጥክ የምትጨፈጭፍ ከሆነ አንተ ዓላማህ ምንድን ነው? መንግስትን መቃወም ነው? ያን የተሻለ ስርዓት እንዲመጣ መፈለግ ነው ወይስ ምንድን ነው? መቼም የተሻለ ስርዓት እንዲመጣ የሚፈልግ ሰው ወገኑን በድንጋና በስለት ነገር እያሯሯጠ እየቀጠቀጠ እንደባባ አይጨርስም። መፋለም ያለበት ስርዓቱ ጋር ነው ስርዓቱ ጋር ነው። ላለፉት 6 እና 7 አመታት የኢትዮጵያ ሙስሊሞች የትግል እንቅስቃሴ ሲያደርግ ህወሓት ከትግራይ ህዝብ ማህፀን ስለወጣ የትግራይ ህዝብን በጅምላ አይደለም ሲፈርጅ የነበረው። በየትኛው የትግል እንቅስቃሴያችን ነው ሙስሊሞች ትግሬ ያው ትግሬ ማለት ህወሓት ነው ብሎ የፈረጀው? ላ ህወሓት ትግራይ ህዝብ ውስጥ የመሸገ አደገኛ መርዝ ሆነ ቡድን ነው ብለን ነው ስንታገል የነበረው። መሆኑን ማይተናል። የህወሓት ባለስልጣኖች ጮማ እየቆረጡ ውስኪ በሚጠጡበትና በሚንደላቀቁበት ሰዓት መኪና እየቀያየሩ ከሰዓት በኋላ ዱባይ በሚቀጥለው ቀን ቻይና በሚቀጥለው ቀን ጃፓን እያሉ ዓለምን እየዞሩ ሲሽከረከሩ ትግራይ ውስጥ ግን የመጠጥ ውሃ ያጣች እናት ነበረች ነው። ትግራይ ውስጥ ግን የሚበላው ቂጣ ያጣ ዜጋ ነበረ ነው። ስለዚህ ህወሓት በምንም ታምር የትግራይን ህዝብ አይወክልም ነው። አሁንም እነዚህ ጨፍጫፊ አካላት ይሄንን ድርጊት ይሄንን ዘግናኝ ድርጊት የሚፈጽሙ አካላት ኢትዮጵያ ውስጥ የሚደረገውን ትግል እየደገፉ ነው። ኢትዮጵያ ውስጥ የሚደረገውን የመንግስት እንቅስቃሴ ወይም ደግሞ ሌሎችን ተገቢ ያልሆኑ የመንግስት ወይም የፖለቲከኞችን አካሄድ እየነቀፉ ነው ብትለኝ ወላሂ ስህተት ነው። አንድ የፖለቲካ ድርጅት በፈጸመው ስህተት እንዴት ወገንህን አንተ አብሮ 20 ዓመት 15 ዓመት 30 ዓመት አብሮ የኖረውን ሰው ብድንጋይ እየወገርክ ትገላለህ? ይሄ ሲባል ገዳይ ካንዶ ገን ብቻ አይደለም እየታዘብን ነው። በየትኛውም አከባቢ እንደዚህ ያለ ብልግና ተስተውሏል። አሁን ግን እየባሰ ያለው ኦሮሚያ አከባቢ ነው። ከኦሮሚያ ክልል በፊት አሁን ካለው የኦሮሚያ ክልል በኦሮሚያ ክልል ከመጣየው አሳፋሪ ድርጊት በፊት ደቡብ ክልል አከባቢ ይሄ ነገር ታይቷል። ቀጥቅጣው ከገደሉ በኋላ አስክሬኑን እሳት ለመለኮስ ሲታገሉ አይተናል። እንደውም አንዷ ለህግ ቀርባለች የሚባል ወሬ ሰምተን ነበር። ምን ያልተፈረደባት እንዴት ነበረች የሚለውን ነገር ባናቅም ማለት ነው። አሁንም እየተደረገ ያለው ነገር ይሄ ነው። ይሄን ነው ግዚህ ይገባል። ሩዋንዳ ውስጥ የሁቲና የቱሲና የእንትን ጎሳዎች አንድ ኤፍኤም ሬዲዮ በነዛው ሐሰተኛ ወሬ ወይም ደግሞ በባሰራጨው የተሳተ መረጃ ነው ስንት ሚሊዮን ህዝብ የተጨፈጨፈ በአንድ ቀን ውስጥ ማለት ነው። አሁን ግን እነዛ ሀገራት ከትናንት ታሪካቸው ተምረው በጣም በሚገርም ሰላምና ፍቅር ውስጥ እየኖሩ ነው።
እኛ ኢትዮጵያውያን ደግሞ ምንም ይሁን ጭቆናው እንዳለ ሆኖ የገዢ መደቦች የፈጸሙብን ጭቆና እንደተጠበቀ ሆኖ ነገር ግን ህዝቡ በመቻቻል በመፋቀር በመዋደድ ነበር ሲኖር የነበረው ዛሬ ግን ያ ነገር የለም ይሄን ነገር ልብ ብለን يعني ልናስበው ልናየው ይገባል ይሄን ነገር ልናወግዝ ይገባል በየትኛውም አጋጣሚ በየትኛውም ሁኔታ ይሄን ናወግዝክ ብሎ የሚከፋው ካለ ያ ሰው እንስሳ ነው ይሄን ድርጊት ታወግዝክ ብሎ መሸይኾች ላይ ምን ጎጥት ካለ ይሄ ሰው እንስሳ ነው ምክንያቱም የሰው ልጅ የተከበረ ነው እኔ በዲኔ በእምነቴ ውስጥ የሰው ልጅ የተከበረ ነው ምንም ይሁን የጦር ሙርከኞች እንኳን በሚያዙበት ሰዓት ያኒ አያዝ አለው አያዝ ማለት ነው ለምሳሌ ጦር የተፋለመህን እንኳን ጦር ሜዳ ላይ ስትማርከው ዓለም አቀፍ አያዝ ያኒ ሰባዊ አያዝ አለ ሙርከኛው በቃ ጆደ ላይ ካለ በኋላ በቃ የዛ ነገር አብቅቷል እዛ ላይ መተኩስ አትችልም አምጥተህ አስቀምጠህ ፍርድም ከሆነ ህግም ከሆነ በህግ አግባብ ነው የምታየው ወላ ታይት ተፈልመህ እንኳን ቢሆን ማለት ነው በሷቦች ግዜ ሲፈልሙ በነበር ግዜ ሲያጠቋቸው የነበሩ በጣም በርካታ ንጉሶች ነበሩ ሙስሊሞችን ሲጨፈጭፉ ሲያጠቁ የነበረ እነዛ እጅ ሰጥተው ያኒ ተሸንፈው ሙርከኛ ሲሆኑ በቀጥታ ክብራቸው ተጠበቆላቸው ነበር ወደ ረሱል ሰለላሁ ዐለይሂ ወሰለም እየመጡ ምንድን ነበር የተባሉት እስልምናን ተቀበላለሁ ሲባል እኔ አልቀበልም ካለ እንግዳስ ሙስሊሞች በሚያስተዳድሩት አከባቢ ስትኖር ጂዚያ ይከፈልክ ያኒ ግብር ይከፈልክ ትኖራለህ በግድ ማን ይተባልክ አትባልም ተብሎ መዲና ላይ እኮ ይሁዶች ነበሩ ይኖሩ ነበር እኮ በረሱል ሰለላሁ ዐለይሂ ወሰለም ዘመን ማለት ነው ይሁዳዎች ይኖሩ ነበር ሲያጠቋቸው ሲመሰደሩባቸው ቁረይሾች ጋር ሆነው ሲያጠቋቸው የነበሩት እንኳን በኋላ ላይ የሙስሊም ጦር ድል ሲያደርግ ያኒ አንተና አላለም ፈቱል መካ ምንድነው የሚያሳይ የኛ እስላም ታሪክ በጣም ብዙ ታሪክ አለ መካ ሲከፈት የመካ ቁረይሾችና ባላባቶች መግቢያቸው ጨነቃቸው ያኒ በጣም ተጠበቡ ተጨነቁ ጨነቃቸው ሲፈጽሙ የኖሩትን በደል ያቁ ነበር በቃ አለቀልናሉ ከሷሃቦችም ውስጥ በጣም ለመበቀል ይቋመጡ ነበሩ ነገር ግን ረሱል ሰለላሁ ዐለይሂ ወሰለም እንድን ያሉት خلاص በቃ አውፉ ተብላችኋል ሰላም ሁኑ ያኒ በቃ ነህ ተባሉት ማመንስ ከሚያቀታችሁ ድረስ ማለት ነው ግፍ እኮ ሲፈጽሙባችሁ ነበር የኛ ዲን ይሄን ነው የሚያስተምረው ሙስሊሙ ነህ በእንደዚህ ያለ አሳፋሪ ድርጊት ውስጥ የምትሳተፍ ካለ ሙስሊሙ ነህ የተቀየ ያኒ ሰው በድንጋ ፈለጣና ቅጥቀጣ እንደባብ ይያሮሮትክ ምትቀጠቅጥ ካለ ሙስሊሙ ነህ አላህ ልትፈራ ይገባል ወደ አላህ ተውበት ልታደርግ ይገባል አላህ ስብሃነ ወተዓላ አንተንም ይያሮሮት ምቀጠቅጥ ያመጣብሃል هو قال ይችላል አላህ ስብሃነ ወተዓላ አንተን ይያሮሮት ምወቅጥህ አንተን ይያሮሮት ምኮልስህ አንተን ይያሮሮት ሰቅጣጭ ግፍና በደል የሚፈጽምብን አላህ ስብሃነ ወተዓላ ያመጣብሃል ማለት ነው ስለዚህ ይሄን ነገር ከግምት ውስጥ ማስገባት መቻል አለብን ዱዓ ልናደርግ ይገባል በጣም ዘግናይ ነገር ነው ጎረቤት ጎረቤቱን ለማረር ከተነሳ ጎረቤት ጎረቤቱን ለማ ያኒ ደሙን አፍስሶ ህይወቱን ለመንጠቅ ከተነሳ በጣም አሳፋሪ ነገር ነው ምንም ይሁን ምን ሙስሊምም ይሁን ክርስቲያንም ይሁን አፋርም ይሁን ኦሮሞም ይሁን አማራም ይሁን አገውም ይሁን ሰውነት ይቅደም ብሏል ሐጂ ሙፍቲ ሰው መሆን ይቅደም ሰው መሆን ይቅደም ይሄን ነው ምለው በጣም ሊወገዝ የሚገባው ሁላችንም እናወግዘው አላህ Subhanahu Wa Ta'ala ጋር ዱዓ እናደርግበት ጉዳይ ነው የገጠመን ይሄንን ስንል ዱዓቶቻችን አሁንም ዑለሞቻችን ተሰሚነት ያላቸው ያኒ በጣም الله سبحانه وتعالى ميود ميود ميافقر علماءቻችን
አሁንም በየኹጥባዎቻቸው በየጁሙአ ኹጥባዎቻቸው ላይ ይሄን ነገር ሊያወግዙት ይገባል ይሄን ነገር አላህን ፍሩ ብለው ሊናገሩ ይገባል ዝምታውን ሰብረው ሊወጡ ይገባል የሚል መልእክት ነው ያለን በርግጥኛ በተለይ እኔ ለነዚህ አካላት እንደዚህ ወደ ላይ አንጋጥጬ መናገር ነው የሚሆንብኝ ነገር ግን ዝም ስለተባለ እና እስከዛሬ ድረስ ዝምታው ስለበረታ يعني ወተን መናገር መቻል አለብን ወተን መናገር መቻል አለብን በሚል ነው አሁን ምን ወጣው እና ምን እናገረው ከዑለሞች የተሻለ አመለካከት ኑሮን ከዑለሞች ከዱዓቶች የተሻለ ነገር ግንዛቤ ኑሮን አይደለም ወላሂ አላህ ለሚያቀው ነገር ግን ይሄንን ባንናገር አላህ Subhanahu Wa Ta'ala ይሄንን ሚዲያ እንድንጠቀም አላህ አመቻችቶልን ሳለ አላህ Subhanahu Wa Ta'ala የምናገር ነገሩን አግርቶልን ሳለ ይሄንን ነገር ሳንናገር ብንቀር አላህ ይታዘበናል ስለዚህ ነው አላህ Subhanahu Wa Ta'ala አገራችንን ከመጣብን ፈተና ከመጣብን በላ አላህ ይጠብቀን ተመልከት አማራ ክልል አከባቢ ወሎ አከባቢ አሁን ይሆነ ያለው ነገር ማስጠንቀቂያ ነው አላህ Subhanahu Wa Ta'ala በላና ሙሲባን ዝም ብሎ ያመጣም ሊያስተምር ሊፈትን በዛ ነገር ላይ ተጅሪባ እንድናደርግ ቢሆን እንጂ አሁን ጥቅምት ነው ወቅቱ ጥቅምት ደግሞ በሀገራችን ኢትዮጵያ በየትኛው አከባቢ ማለት ይቻላል እሸት የሚደርስበትና እሸት እየተጠበሰ የሚበላበት يعني ገበሬው የልፋቱን ውጤት ለማየት እጫፍ የሚደርስበት ጊዜ ነው ከዚህ በኋላ ሁለት ወር ሶስት ወር ከቆየ በኋላ በቀጥታ ሰብሉን ሰብስቦ ወደ ጎተራው የሚያስገባበት ነው ተመልከት አዝመራውን ልትቆጣጠሩ የማትችል የአንበጣ መንጋ በአየር ላይ የተንሳፈፈ መጥቶ እህሉ ላይ ሲሰፍር ይሄንን አንበጣ ሰው ነው እንዴ ይላከው አይደለም አላህ Subhanahu Wa Ta'ala ነው ያመጣው ይሄንን ነገር ሌላም ነገር ማድረግ ይችላል አላህ Subhanahu Wa Ta'ala በእኛ ባላሰብነው ባልገመትነው ነገር አምጥቶ አላህ ድራሽ ሊያጠፋ ይችላል አንተ ዛሬ ምናልባት ጉልበት አለኝ ጊዜ ገጥሞኛል ቀን ገጥሞኛል ብለህ ምስኪኑን እያሯጥክ ስትጨፈጭፈው አላህ Subhanahu Wa Ta'ala ከሰማያ ሰማያት ሆኖ يعني ይመለከታል የምትሰራውን ነገር ያያል ይታዘባል ስለዚህ አንድ ነገር በላከ መምጣቱ በፊት ሁላችንም ያኒ ልናውዝ ይገባል ይሄን ነገር አላህ ያወደውም ልንል ይገባል ይሄን ነገር ነው ምንለው አላህ Subhanahu Wa Ta'ala ልቦና ይስጠን ለሁላችንም ባረከላሁ ፊኩም ሰላሙ አለይኩም ወራህመቱላሂ ወበረካቱሁ